ቲክቶክ ክሬቲቪቲ ፕሮግራም ላይ መሳተፍ የምትፈልጉ ወይ ቪዲዮ መስራት እና ገንዘብ መጠቀም የምትፈልጉ ሰዎች ግን መቼም ቪዲዮ ሰርቼ አላቅም፣ ቪዲዮ ምን እንደምሰራ አላቅም፣ ኒሹም የለኝም፣ ኒሽ እንዴት ልምረጥ፣ ሀሳብ ልስራ፣ ስለምን ልስራ፣ እንዴት አድርጌ ኤዲት ላድርግ የምትሉ ሰዎች ይሄ ቪዲዮ ለእናንተ ነው። በቃ ምንም ቪዲዮ ሰርታችሁ ማታቁ ከሆነ ግን መስራት የምትፈልጉ ከሆነ እነዚህ አሁን 5 መነግራችሁን ነገሮች ተጠቅማችሁ በጣም ቆንጆ ቪዲዮ ሰርታችሁ ቲክቶክ ላይ ዩቲዩብ ላይ ምን ይችላል ገንዘብ መጠቀም ትችላላችሁ ማለት ነው። የመጀመሪያው አይዲያ እና ታይትል ለማግኘት ቪዲዮ ኪውን መጠቀም ትችላላችሁ። ቪዲዮ ኪውን ገብታችሁ እዛ ላይ ደግሞ ከዛ ያገኛችሁን ታይትል እና አይዲያ ቻትጂፒቲ ላይ ወስዳችሁ በዚህ ታይትል በዚህ አይዲያ ስክሪፕት ጻፉልኝ ትሉታላችሁ። ቻትጂፒቲ ደግሞ ኤአይ ያው እንደምታውቁት ኤአይ ነው። ስክሪፕት ይጽፍላችኋል ማለት ነው። የሰራላችሁን ስክሪፕት ይዛችሁ የሚቀረን አሁን ቪዲዮ ላይ ወስዳችሁ ደግሞ ይሄንን ስክሪፕት ኢንቪዲዮ ላይ ደግሞ የምትፈልጉትን ቪዲዮ ክሬት ያደርግላችኋል ማለት ነው። ስቶክ የሆኑ እዛ ጋር መጠንቀቅ ያለባችሁ ስቶክ የሆኑትን ቪዲዮዎችን ተጠቅሞ ስቶክ ያልሆኑ ቪዲዮዎችን ተጠቅሞ የሴት ድምጽ የወንድ ድምጽ የምትፈልጉትን መርጣችሁ ታስገቡለታላችሁ። ቪዲዮ ደግሞ ቪዲዮ ይሰራላችኋል ማለት ነው። በዚህ ስክሪፕት ያስፈልገን ሚውዚክ ሳውንድ ላይ ሄደን ቆንጆ ሳውንዶችን የተለያዩ ኮፒራይት ፍሪ የሆኑ ሳውንዶችን እናገኛለን ማለት ነው። የሚያስፈልገን ተምብኔል ነው። ተምብኔል ደግሞ ዳሌ ላይ ሄደን ቆንጆ ተምብኔል ወይ ደግሞ ካንቫ ላይ ገብተን ቆንጆ ተምብኔል እናገኛለን ማለት ነው። ተምብኔሎችን ወስደን ቪዲዮአችን ላይ እንለጥፋለን። በጣም ማራኪ አድርገን መስራት አለብን። ወስደን እንለጥፋለን ማለት ነው። ያለምንም ድካም ሁሉንም በእነዚህ አፖች እና በእነዚህ ኤአይዎች በመታገዝ ቆንጆ ቪዲዮዎች ሰርተን ገንዘብ ማግኘት እንችላለን ማለት ነው። ስለዚህ ይሄ ቪዲዮ ከተመቻችሁ ላይክ አድርጉት። ሌላ ሰው ይጠቅማል ብላችሁ ካሰባችሁ ሼር አድርጉት። ለተለያዩ ደግሞ ለሌላ ተጨማሪ ቪዲዮዎች የምትፈልጉ ከሆነ ዩቲዩባችንን ቼክ አድርጉት። ሊንኩ ባዮ ላይ አስቀምጥላችኋለሁ። ቴንክ ዩ ሶ ማች